ስም የተባረከ ይሁን። ጌታ ተልቅ ነው። የተደረገልኝ እኔ ብዙ ነገር ነው። ከብዙ ጥቂቱ ነው እዚህ የተደረገልኝ። እዚህ መጥቼ የተጸለየልኝ የተደረገልኝ ክንታሮት እያማኝ ነበረ። ለአንድ አመት ይታመም ነበር። ከዛ በኋላ እዚህ መጥቼ እግዚአብሔር ሰው ነቢዬ ኤርሚያስ ሁሴን ጸለውልኝ። የሚያመኝ ህመሙ በጣም አስቸጋሪ ነበር። ልክ ሽንት ቤት ስገባ ምላጭ ከውስጥ እንደሚወጣ ነገር ነው። በጣም ነው የሚያመኝ፣ በጣም ነው የሚሰማኝ ማለት ነው። ደም በዛም ይፈሳኝ ነበረ። ቆስሎ ማለት ነው። ቆስሎ በእጅ እንኳን ለማንካት በጣም ነበረ የሚያመኝ፣ ቆስሎ ማለት ነው። ከዛ እዚህ መጥቼ እግዚአብሔር ሰው ጸለየልኝ። ከዛ ነጻ ወጥቼ ተፈውሻለሁ። እግዚአብሔር ስም የተባረከ ይሁን። አሜን። ክብር ለእግዚአብሔር ይሁን። ና በጣም በጣም ለሚያቆ ሰው ነው የሚረዳ፣ ለሚያቆ ሰው ነው የሚያቆ። በጣም ትልቅ በጣም አስቸጋሪ ነበረ፣ ሲያሰቃኝ ነበረ። እግዚአብሔር ይመስገን። በሕክምና እንኳን በጣም አስቸጋሪ ነው እና ይሄ እግዚአብሔር ያለምንም በነጻ እዚህ መጥቼ ተጸልዮልኝ በነጻ እግዚአብሔር ያለምንም ስቃይ ያለምንም ችግር እግዚአብሔር ፈውሰኛል። እግዚአብሔር ስም የተባረከ ይሁንም። ክብር ለእግዚአብሔር። ሁላችንም ክብር ለእግዚአብሔር እናመጣለን። ጌታ ይባርክ። አሁን ደሞ አለ? የለም እኔ እዚህ መጥቼ ከተጸለየልኝ በኋላ ሳምንት ባልሞላው ጊዜ ውስጥ ነው። ሳምንት እንኳን ቢያንስ 4 ቀን 3 ቀን እንኳን ባልሞላው ውስጥ ጊዜ ነው ደርቆ እንዳለ ተፈወስኩት። ሌላ ደግሞ በጣም ይጨንቀኝ ነበር፣ ጭንቀት በጣም ያስቸግረኝ ነበር። እሱም አንድ ላይ አንድ ጊዜ እዚህ ሲመጣ አንድ ላይ ያጽፌ ተጸለየልኝ። አንድ ላይ በሽታ ሁሉም ጭንቀትም ጠፋ። ሌላም ደግሞ ሆዴም ይነፋኝ ነበር። ወዴ በጣም እንደዚያ ነው። ጉባኤ ውስጥ ያለው ጊዜ በጣም ይጨንቀኝ ነበር እና በጣም ነው የሚነፋኝ፣ በጣም ነው የሚነፋ። መቀመጥ እንኳን አልችልም። እንኳን ጉባኤን አቋርጬ እሄዳለሁ አንዳንድ ጊዜ ማለት ነው፣ ከሚነፋኝ የተነሳ ማለት ነው። እሱም አንድ ላይ ባንክ በዛም ቀን አንድ ላይ ጠፋ። ተፈወስኩ፣ ነጻ ወጥቻለሁ። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ሌላ ደግሞ ባለቤትም ትታመም ነበር። እሷም እኔም ከተፈወስኩ በኋላ ባለቤትን ይዤ መጣሁ። እሷም የሚያማት ኩላሊት ነው፣ ሆዴ ማም ነው፣ ራስ ምታት ነው፣ ልብ ነው የምትለው። እኔም ከተፈወስኩ በኋላ እሷን ይዤ መጥቼ ለእሷም እሷም እዚህ መታ ተጸለየለት፣ እሷም ነጻ ወጣች። ከዛ ጊዜ ከዛች ሰዓት ጀምሮ ሆዴ ማም የለም፣ ልብ የለም፣ ኩላሊት የለም፣ ራስ ምታት የለም። በጣም ነጻ ወጣ። እግዚአብሔር የተመሰገነ ይሁን። በእሷ ህመም በጣም እኔ በጣም ይጨነቅ ነበር። በተለይ በጣም ራስ ምታት ባለ በጣም አስቸጋሪ ነበር። በየሰዓቱ በየሰከንዱ በቃ የራስህን ነው የምትለው። በጣም ይጨንቀኝ ነበር። እኔ ህመም ስባል ሰው ታመማለሁ፣ እንደዚህ ያመኛል ማለት ስል በጣም ይጨንቀኛል። አልወድም ህመም ሲባል ሰው ሲያወራ። እኔ ብዙ ጊዜም አላቁም እንደዚህ አይነት ያኛም ድንገት ሆነ እግዚአብሔር እንትና የታመምኩት እንጂ ብዙም ህመም አላቁም። እኔ ይጨንቀኝ ነበር። እኔም እግዚአብሔር ቤት ስላለው እዚህ ፈውስ ስላለ ስላየሁት እዚህም ተፈወስኩት። ከዛ በኋላ እሷም ይዤ መጣሁ። እሷም ከዚህ ሁሉ ነጻ ወጣ። ከዛ ሰዓት ጀምሮ አንድም ቀን የራሴን ልቤን መምምለን ብላ አታውቅም። እግዚአብሔር የተመሰገኑ ጌታ ነጻ ወጣ። እግዚአብሔር ነጻ ወጣን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር። እንዴት ለምስክርነት እሷ አልመጣችም? እሷ አሁን አራስ ነች። ያው እንትን ካለች በኋላ ሌላ ጊዜ አብረን ተመልሰን መሰክር ሆነ እግዚአብሔር ፈቅድና ሌላ መሰከረለተ ደሞ ከሁሉ የሚገርመኝ ደሞ ሌላ ሰው ይዤ መጥቼ ነበር። እዚህ እኛም እንደዚህ ከተፈወሰን በኋላ ሌላ ሰው ይዤ መጥቼ ነበር። ዘመድ ነው ጳውሎስ ሆስፒታል። ሁለቱ ኩላሊቷ ፌል ሆኗል ተብሎ ነበር። ጳውሎስ ሆስፒታል የኩላሊት ህሙማን ክፍል አስተኝቶ እዛ ሁለቱም ኩላሊት ፌል ሆኗል ተብሎ ከዛ እኔ እዚህ ነው አለው አዲስ አበባ አጋጣሚ እነሱ ከዛ ተደወሉልኝ። ሲደውሉልኝ እንደዚህ ተፈውስ ቦታ አለ እዚህን እንነዳለን ብዬ ስነገራቸው የታማሚ ወንድም ዶክተር ነው
አማኝ አይደለም። ከዛ እሱ እንቢ አለ አልፈቅድም አለ። ከዛ እሱ እንቢ ሲለው ባለቤቷን ጠርቼ እና በቃ ኤደን እዛ እናንጸላለን እግዚአብሔር ያልፋል ርቀታ ግድምን እግዚአብሔር ይችላል ብዬ እሱና እኔን ብለን አንድ ላይ መጣን። እዚህ እሱን ይዤ መጥቼ እዚህ ያጻፍኩት እሱም እዚህ ከጠላት ስራተ ነጻ ወጣ። እሚገርም እዚህ ተጸለየ ነገ ሁለቱ ኮላልቶች ኦፕራሶን ትሆናለች ተብሎ ቀጠሮ ተይዟል። ሰኞ ኦፕራሶን ትሆናል ተበለ እኛ ሁድ እዚህ መጥተን አጸለየን። ሁለቱ ኮላልቶች ያፌል ሆናል ተብሎ ማለት ነው። እኔ እዛ ሂጄ አይቻለሁ ሆስፒታል ማለት ነው። በጣም ብዙ ናቸው የሚያቆሰው ልረዳ ይችላል ጳውሎስ ሆስፒታል የሚያቆሰውና እኔ በጣም ነው አዘንኩት። እዛ ሂጄ እንዴ ይሁሉ ሰው እንደዚህ ተኝቶ እግዚአብሔር ቢደርሳቸው ብዬ በጣም ነው አዘንኩትና ለሷ እንግዲህ መጣን እዚህ አጸለየን። እሱም ከስራቱ ነጻ ወጣ። በማግስቱ እንግዲህ ቼክ ተደርጋ ተደረጋለች እንግዲህ ሄዳ ኦፕራሶን ልትሆን ቼክ ተደረግ የለም ንጻ ወጣ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እንግዲህ ይሁ ሁለቱን ከላጭ ፈፈሉ አለ ማለት በአንድ ቀን ውስጥ በአንድ ቀን ልዩነት ነው አለው። ሰኞ ልትደረግ ነው እኛ ሁድ መተ እዚያ ጸለየን። እግዚአብሔር ሲው ደርሶ ጃራስጫነም አጫነም ምናላለ ብዙም ለባላው ቃል አወጣ። እሱም ከባላ ነጻ ወጣ። ባላ እግዚአብሔር ሰው ጀልጸል ዙም ሆኖ ነው ቃል ያወጣ። እዛ ሆ እንግዲህ ሁለቱ ኩላሊቶቿ ፌል ሆኑት ነጻ ወጣ ማለት ነው። ወደ አዲስ ኩላሊት ተለወጠ ማለት ነው። እስኪ ክብር ለእግዚአብሔር እናምጣ። ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። ያ ወንድማ ዶክተር ስለሆነ አማኝ አይደለም ተዋረዶ ነበር። ያን ጊዜ በጣም ነው ተዋረረደ። እናንተን አምላክ እስቲና አለን ይያለ ተዋረረደ። አየ በቃ እጅ ሰጥቻለሁ አለ። እንግዲህ ያን ጊዜ እሱም ያላምንም ግን እጅ ሰጥቻለሁ አለ። ና በጣም ነው ተዋረረነ ይችላል እዚህ እንደዳለን ሲል ችግር የለም እዛ ሄደን አጸለየን። ተመልሰን እንኳን መልሰን እዚህ እናስተኛለን በቃ መጀመሪያ ጸል ስል እንቢ አለ። በቃ አለምናም አለ። ከዛ እንግዲህ እዚህ መጣን አስጸለየን። በእምነት እግዚአብሔር ሰው ጸለየ። ሁለቱ ኩላሊቱ ፌል ሆኗል የተባለው ከዛ በኋላ ተመርምራ እሱ ነው እንግዲህ ራሱ አስተኝቶ ምን ብሎ መርምሮ ቀልቦ ምን ብሎ ነጻ ነች ብሎ በነጻ አሰናብቶ ወደ ቤት ገባች። መነጻ ማለት ነው። እግዚአብሔር ተመሰገነ። ና ሌላ ደግሞ እኔ በተጸለየልኝ ሰዓት ዘይት ይዤ ነበረ። በዛን ጊዜ እግዚአብሔር ሰው ዘይቱን ጸላይ ጸለዩ። ያን ዘይት ይዤ ገብቼ ወደ ቤት ገባው። ሄቴ ነበረች ለአራት አመት መጀመሪያ ልጅ ወልዳለች። ሌላ ወንድ ልጅ ለተፈልግ ነበረ። መጀመሪያ ሴት ነች ወንድ ልጅ ተፈልግ ነበረ። ከዛ ያን ዘይት ቀንሼ ነው ሰጣሁት እኔ አንዘት ቀንሽ ሰጣውት ያን ዘይት ተቀባች ሁሉ ነገር ተቀቡ። ከዛ በኋላ ወንድ ልጅ ወለደች። ያን ወንድ ልጅ የፈለገች ወንድ ልጅ ማለት እግዚአብሔር ተመሰገነ። ሰዓክን ቤት ሄዳ እጥ ያለብሽ ማምን ተብሎና ተብላና በትንሽ እጥ ያለ ማምን ታላ ተብላ ነበር። ያን ዘይት ሰጣው ተቀባች። ያን ትንሽ እጥ ነበር የተባለ እሱ ዘይት ያይጥም ፈነዳ አለች። በዛ ያ ዘይት ተቀብታ ማለት ነው ፈነዳ። ያን ከዛ በኋላ ወንድ ልጅ ወልዳ ልጅ አቀፋ። እንግዲህ እሷም ለመስክርነት ለሌላ ጊዜ ተመጣለች። እኔ ሰላም አጠማዝ ከደረሰ ብዬ ነው። እግዚአብሔር ይመስገን። ጌታ ይባረክ። ይህን ሁሉ አምላክህን ተወራርደህ ነው ወደ ቤተ ክርስቲያን ወደ መንግስት ወንጌል ዓለም አቀፍ ቤተ ክርስቲያን የመጣው። በሞትና በህይወት ያለን ሰው እንደዚሁም ደግሞ አሁን የመሰከርከው ለአራት ዓመት መውለድ የማትችል ግን ወንድ መውለድ እየፈለገች መውለድ የማትችልን ሴት አምላክህ ተወራርደህ ነው እና ያመጣኸውና እስኪ ለጉባኤው እንደዚህ አይነት በአካባቢያቸው በሆስፒታል የሚጨነቁ ሰዎች አሉ፣ የሚሰቃዩ ሰዎች አሉ፣ አምላክ እንደሚሰራ ምንም አይነት እውቀት የሌላቸው ሰዎች አሉ እና ለጉባኤው ምን ትላለ? ጉባኤው ለእንደነዚህ አይነት ሰዎች ምን ቢሉ ትመክራለህ? እኔ የምመክረው እኔ ጌታ
ብዙ ጊዜ ተወራርጄበታለሁ። አንድ ቀን አስፍሮኝም አቁም በራሴ በኩል ማለት ነው አፍሬም አላቁም። እግዚአብሔር ከተማመኑበት ማንም አያሳፍርም ብዬ ነው ሰው የሚመክረው ማለት ነው። እኔ በእግዚአብሔር ቤት ትንሽ ቆይቻለሁ። በልጅነትን ያገኘም አፍሬም አላቅም አላሳፈረኝም። ብዙ ጊዜም ለሰው መሰክራለሁ፣ ለሰው ምነገራለሁ። ለዛት ጂሰስ ቲፍም ጋ ሰው ይፈወሳል ዘን ይዛችሁን ዘን እንደዳለን ብዬ ለሰው ይመከራለሁ። እና በጣም አሳፍሮኝም አቅም እግዚአብሔር አሳፍርም። ታማኝ አምላክ ነው፣ ፈዋሽ ነው። አክም የማይችለው ሰው ሊደርስ በማይችልበት ቦታ እግዚአብሔር ደርሶ ነው የሚያድነው። እንደዚህ አይነት አምላክ ነው የምናመልከው። በጣም ትልቅ አምላክ በተሆነ ኮላሊት ፌልስ ሆኖ አክም እንግዲህ ወን ወውጭ አገር ይላክ ቢባል ወን ኮላሊት ቀየረ ወን ኮላሊት ፈለከ የትገኛል? ማን ይፈውሳል? ስለዚህ ይሄን ማድረግ የሚችል ትልቅ አምላክ ነው። ማንንም ማድረግ የማይችል እግዚአብሔር ነው። ብቻ ነው የሚችለው ነው የሚለው። እግዚአብሔር ትልቅ ነገር ነው ያደረገ ነው ያለ ነው። ማመን ነው። እግዚአብሔር ላይ እምነት ማጣን ነው፣ አለመጠራጠር ነው። ስለዚህ እግዚአብሔርን አመኘት ተወራርጄ ነው እኔ አመጣው። ስለዚህ እግዚአብሔር አላሳፈረን። እግዚአብሔር የተመሰገነው ጌታን በጣም አብዝቼ አመሰግናለሁ። ትልቅ ነው። በዘመኔ ሁሉ እግዚአብሔርን አመከብራለሁ፣ እግዚአብሔርን ይወዳለሁ። ጌታ ይባረክ፣ ጌታ ይባረክ። ይሄን ታላቅ ጌታ ይሄ ኃያል አምላክ ምን ትለዋለህ? እኔ ጌታ ይሄን ነው ብዬ የሚገልጽበት ቃላት የለኝም። በሚችለው አንደበት እግዚአብሔር ትልቅ ነው፣ ከምንም በላይ ነው። እግዚአብሔር ቻይ ነው ነው የምለው። እግዚአብሔር ይመስገን። እኛም አብረን እግዚአብሔር ትልቅ ነው እና ክብረው። ክብር ለእግዚአብሔር ይሁን። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። ስሜ ድረሳ ብሩ ይባላል። የመጣውት ከቡራዩ ነው። የመጣውበት መከናት ለማመስከር ነው። ይሆንልኝ ደሞ እዚህ መጥቼ ክንታሮት ያማኝ ነበር። ለአንድ አመት ማለት ነው ክንታሮት ያማኝ ነበር። እዚህ መጥቼ እግዚአብሔር ሰው ነብይ ኤርሚያስ ሁሴን ጸለዩልኝ። ለአንድ አመት ስታማም የነበረ ክንታሮት ተፈውሻለሁ ማለት ነው። ክንታሮት ደግሞ ሲያመኝ በጣም ነበር የሚያስቸግረኝ። ሽንት ቤት ለመቀመጥ ስገባ እንደሚላጭ እንደሚቆርጥ አይነት ነው። በጣም ነበር የሚያመኝ። ደም ይፈሳኝ ነበርና ደም አልፎ አልፎ በጣም ነው የሚፈሳኝ ሽንት ቤት ስቀመጥ ማለት ነው። ሆድም ይነፋኝ ነበር። ከዛ ሁሉ እግዚአብሔር ሰው እዚህ መጥቼ ጸለየልኝ። ከዛ ሁሉ ተፈወስኩ ነኝ። እንደውም ሽንት ቤት ስገባ አንዳንዴ በጣም ለመጠቀም ተሳስበ በጣም ነው እንግዲህ ለበጅ ለማንካቱ ራሱ በጣም ነው ማለት ያመኛል። ከመቆሰሎ የተነሳ ማለት ነው። እንደዚህ በመላጨ ተቆረጠ ነገር እንደዛ ነው የሚያመኝ። ይፈሰኛል ደሙ በጣም እንደው ነው የሚፈሰኝ ነበር። ከዛ እዚህ መጣው። እግዚአብሔር ሰው ነብይ ኤርሚያስ ሁሴን ጸለየልኝ። ከዛው ሁሉ ተፈወስኩ ማለት ወደ ነው ማለት ቢያንስ ከሳምንት ባልሞላው ጊዜ ውስጥ ነው ያው ሁሉ ቆመልኝ ከኔ ማለት ነው። ሳምንት ባልሞላው ጊዜ ውስጥ ነው እኔ ላይ ቆመ። ጭንቀትም ነበረ፣ ያ ጭንቀትም ጠፋ። ሆድም ይነፋኝ ነበር። ከዛ ሆድም መንፋት ወደም ስነፋኝ ደም ጨንቀኝ ነበር። አንዳንድ መንገድ እንኳን ሲሄድ መኪና እንኳን ለመሳፈር በጣም ነበር ሆድ ስነፋኝ ነበር ማለት ይሄ ክንታሮት ያለ ጊዜ ማለት ነው። ከዛ ሁሉ ነፃ ሆንኩ፣ ተፈወስኩ። እግዚአብሔር ተመሰገነ ይሁን። እግዚአብሔር እርቶኝ ማለት ነው። እግዚአብሔር ሰው ነብይ ኤርሚያስ ሁሴን እዚህ ከጸለየልኝ በኋላ ማለት ነው ፎሴን አግኝቼ ወደ ቤት የገባው ማለት ነው። ሌላ ደግሞ የሆነልኝ ባለቤትን ይዤ መጥቼ ነበር እዚህ።
ባለቤቴን ደሞ የሚያማት ራስ ምታት ያማት ነበር ኩላለት ያማት ነበር ልብም ያማት ነበር ሆድም ያማት ነበር እሷም እኔ ከተፈወስኩ በኋላ እሷም እየመጣው እሷም ከዚህ ሁሉ ነፃ ወጣች ተፈወሰች ማለት ነው እግዚአብሔር ሰው ነብይ ኤርሚያስ ዘን ጸልዩለት ማለት ነው እዚህ ሁሉ እግዚአብሔር ረድቶን ነፃ ወጣች አዎ ማለት በፊትም ትሰራለች እሷ ኢማማው ይቆረጥ ማለት ነው የራሷን በጣም ነው የሚያማት የነበረ በጣም ከሚገባ በቀን በቀን በጣም ራስህን ነው የምትለው በጣም ነበር እኔ ደግሞ በጣም ነው ጨንቀኝ ነበር እንደውሰው እንደዚህ የራስን ስትል ልብንም ስትል ኩላሊትንም ብያለች ስትታማ በጣም እኔ ያሳስበኝ ነበርና እኔም እዚህ መጥቼ ስለተፈወስኩ እዚህም ስላየሁት ፈውስ አለ እዚህ መጥቼ እሷም እዚህ ተፈወሰች ነፃ ወጣች ቢያንስም እሷም በሳምንት ባለሞላ ጊዜ ውስጥ ነው ነፃ ወጣችው እስከ ዛሬ ድረስ ራስም ታት የለም ኩላሊትም ማም የለም ልብም ማም የለም ወዲህ ማም የለም ነፃ ነች እሷም ከዚህ ሁሉ ማለት ነው እግዚአብሔር ተመሰገነ ይሁን ጌታ ኢየሱስ ይባረክ እግዚአብሔር ተልቀ ነገርና አደረገልን እዚህ በእግዚአብሔር ሰው ነብይ ኤርሚያስ ሁሴን አልፎ እግዚአብሔር ተጠቅሞ ጌታ ነፃ ወጣን ከዚህ ሁሉ ማለት ነው